ፍቅር ላንቺ ምንድን ነው አያቴ? ትልቅ ህይወት ነው። መንታ ልጅ ነው ወልድን ፈልገው። እኔም በጣም ወደድኩት። አያቴ ሽማግሌ ላይ በጣም ሲወደኝ ሰወደው። አያቴ ማለት ተፋታል። እግዚአብሔር አፋታል። ታይ ወደሹ ነበር አ? ወረረኝ። አንቺ ሀብታም ልጅ ነሽ። ቆንጆና በቃ ተማርኬያለሁ። ስለዚህ በቃ ወልዳለሁ። ቆንጆ ነው። አዎ ከመስቀያው ነው ይላል። አትፈልጊም ነው? አንቺ ደግሞ መግደርደር ያለ አይደለ? ግን እኮ እናቴ አባቴን ሳየው ደነገጥኩ ብላለች። እሱም ይወደኛል እኔም ወደዋለሁ። በጣም ነው የማፈቅረው። እንፈቃቀራለን። በቃ እዚህ ጋር ነው ፍቅርሽ የጨመረው አሉ። አይ እኔ እንደማይለውጠኝ አውቃለሁ። አንድ ሌሊት ተኝቼ ወለድሽ? ልብሴ ርሷል። ማማሚ ነው ገነት። አዎ በጣም እንዋደድ። ሰላም እንዴት ናችሁ? መክሊት ነኝ። ዛሬ ፍቅርን ይዤላችሁ መጥቻለሁ። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለመስቀል በዓል በሰላም አደረሳችሁ። እንግዲህ መስቀልን በማስመልከት ልዩ ፕሮግራም አዘጋጅቻለሁ። በዚህ ልዩ ፕሮግራም ደግሞ የማጠብቁትን ሰው ነው ይዤ የመጣሁት። እስቲ ገምቱ ማን ነው? ማን ይመስላችኋል? አያቴን ይዤ የመጣሁት። እንኳን ደህና መጣሽ ማዬ። እንኳን ደህና ቆየሽ። ስለመጣሽ በጣም ደስ ብሎኛል። ከአዳማ ድረስ ለእኔ ብለሽ እዚህ ድረስ ስለመጣሽ በጣም ነው የማመሰግነው። በጣም ነው የምወድሽ። እኔም እወድሻለሁ። ለመስቀል በዓል ምኞትሽን ለተመልካቾች ይግለጽላቸው። እሺ፣ የመስቀል በዓል እንግዲህ ከ2016 እስከ 2017 ላደረሰን ፈጣሪ አምላካችን ክብር ምስጋና ይድረሰው። ለዚህ አብቅቶኝ በልጅ ልጄ ደግሞ በፍቅር ሾው ላይ በመቅረቤ በጣም ደስ ብሎኛል። እኔም ደስ ብሎኛል ስለመጣሽ። እንግዲህ በፍቅር ስለ ፍቅር የምናወራበት ሾው ነው እና ያንቺን የፍቅር ታሪክ እስከምሰማን በጣም ጓጉቻለሁ። አንዳንድ ጫፍ ጫፉን ማሚ ነግረኛለች፣ ግን ሙሉን አልሰማሁትም። ግን ስለ ፍቅር ታሪክሽ ከመስማቴ በፊት መርቂ። እግዚአብሔር ባርክሽ። አሜን። ትልቅ ሁኝልኝ። አሜን። እኔም እግዚአብሔር እስከ ዛሬ ድረስ አቆይቶኝ በልጅ ልጅ እዚህ ላይ በመቅረቤ በጣም ደስ ብሎኛል። በጣም ወድሻለሁ። እኔም ወድሻለሁ። ተባረክልኝ፣ እደግልኝ። የአንቺ ልጅ ደግሞ እናትሽን ደግሞ እንደዚሁ ለዚህ ለጥያቄ ለእንደዚህ አይነቱ ደስ ለሚል ፕሮግራም እንድታቀርባት ምኞቴ ነው። አይቀርም። በጣም ደስ ብሎኛል። መንታ ልጅ ነው ወልድ የምፈልገው። መንታ ይስጥሽ በይኝ እስኪ። መንታው ይሻላል? አዎ ይሻለኛል። እሺ፣ እንዲያውም በዘራችን ሶስት የሚወለዳለ ባይገርምሽ። እውነት? በይ እውነት። እሺ፣ ስለዚህ በቃ ወልዳለሁ። እንዲህ በትክክል ምን ጥያቄ አለሁ? ምንም ጥያቄ የለውም። ወንድና ሴት መጀመሪያ ይስጥሽ። አሚን አሚን አሚን። የሚያማምሩ ቆንጆ ቆንጆ ልጆች እንደኔ እኔም እንዳይ ቶሎ ብለሽ አይቀርም። የኔን ፍቅር ሾው ትከታተያለሽ አይደል? ሰምቻለሁ። ማታ ማታ ቁጭ ብላ ነው የምታየው አሉኝ። አዎ፣ በተለይ እናትሽንና አባትሽን በማይ ጊዜ ማታ ማታ እንደውም መደበሪያ ያደርገዋል። እውነት ወደድሽው? በጣም ስንት ያየሽው? ሁሌም ነው የማየው ማታ ማታ። ያው ስለ አባቴ እንግዲህ አውርተሽ አጠግቢም። ምን ምንድን ነበር የሚያደርግልሽ ግን አባቴ? ውይ ሙሉ ጌታ ከልጅ የሚበልጥ ልጄ ነው። እንደ ህፃን ልጅ ጠብቀው ነበር። ባይገርምሽ እውነት ለእናንተ በሳምሶን ሻንጣ አለችው። በዛ ውስጥ ቸኮላት፣ ከረሜላ፣ ብስኩት ምናምን ይዞ ይመጣል። እኔ ደግሞ አንድ እንደ ቪዛ አይነት ነገር አለ፣ እንደ ዳቦ ተጋግሮ ከላይ በበርበሬ ይቀባል። እሱን ይዞልኝ ስለሚመጣ ሁሌ ሲገባ ቢዛ ነው እሱንና እንትን እጠብቅ ነበር። ወቾሎኒ ና ይሄ ለትዬ ነው ብሎ ገና እንደመጣ ለእኔ ተሰጠ። በኋላ ነው ለእናንተ የሚሰጠው። በጣም መወደው ልጄ ነው ሙሉ ጌታ ለእኔ። እስቲ ፍቅር ላንቺ ምንድን ነው አያቴ? ፍቅር ለእኔ ትልቅ ህይወት ነው። ካልተፋቀርሽ፣ ፍቅር ከሌለ፣ ሰላም ከሌለ መውለድም ከንቱ ነው፣ አብሮ መኖርም ከንቱ ነው። እኛ በጣም ለረጅም ጊዜ ፍቅራችን እንደነበረ ነው፣ ግን እንጋጫል። አንጋጭም አለልሽ። ጉልቻና ጉልቻ እንኳን እንጋጫል፣ ግን ወዲያው እንጣላለን፣ ወዲያው እንፋቀራለን። ምንም ቢጠላ፣ ምንም ቢቆጣኝ፣ ምንም ቢያደርገኝ ቤቴንና ልጆቼን እወዳለሁ። እሱም አሁን ለልጆቹ ያለው ፍቅር ልጆቹ ላይ ግብግብ ሲል እንዲህ ሰውዬ ከኔ አይደለ እነኝህን ልጆች ያገኛቸው ብዬ የበለጠ ፍቅር ይኖራል። ልጆች ደግሞ በጣም ያቀራርባሉ። የፍቅር መሰረትና ማሰሪያው ልጅ ነው። አንቺና ጋሴ እንዴት ተዋወቃችሁ? ትዝ ይልሻል? አዎ ያው ይለኛል። ከስንት ዓመት በፊት ነበር?
1952 1959 ዓመተ ምህረት ነው። እሺ። የእሳቸው ሙት አመት እየተደገሰ እያለ አባቴ እቃ ምናምን እኛ ከተማ ውስጥ ነው ያለ ነው ገጠር ውስጥ አድርሶ ሊመለስ ሲል ልሸኘው ወጣ ስል በቅሎዋ እናንተ ናት? በቅሎዋ ያባቴ ነች። እሺ። የዛችን የበቅሎ ኪራይ ስጠኝ ቢለው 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 እምቢ አለው። ማን ነው? የተከራዩ ሰውዬ አጥናፊ ይባላል። አባቴን ሸኘሁና መለስ ስል ጎረቤታችን የሆነ እዛው አንድ አካባቢ የሆነ ሲሳይ ቢቄላም ይባላል ወታደር ነው፣ እሱን አገኘሁት። ይሄን በቅሎንም የተከራየ ሰውዬ እዛው ጋር ቆሟል። አሁን ጋሽ ሲሳይ አልኩት፣ ብር እኮ ከለከለኝ ይሄ ሰውዬ፣ እስቲ ዳኘኝ አልኩት። እየሳቀ መጣና ለው አሁን ምንም የለህም አለው። አዎ የዚህ ጊዜ ንጋት ከኋላ ይቆሙ ኖረ አያትሽ ማለት ነው። አንቺ አይተሽዋል? አላየሁትም። እንደዚህ ቆሞ ኖሯል፣ እኔ አላየሁትም። አሁን ዞር አለና እንደዚህ ነው የአጥናፊ የሚባለው፣ ከፊቴ ሲሳይ የሚባለው እንደዚህ ነው። ዞር አለና እኪሱ ገባ። እኪሱ ሲገባ 6 ብር አገኘ። የለኝም ያለው ሰውዬ ማለት ነው። ይሄ ቅድም የለኝም ብለህ ነበር፣ ይሄ ከየት መጣ አለና እንዲህ ያሳየ። አያቴ ማለት ነው? አዎ። ንጋቱ ሲያሳየ ደነገጠ። በልሽ እንግዲህ ብሩ ለሁለታችሁ ላካፍላችሁ አለና ሲቆጥረው 6 ብር ነው። አይ እኩል ደርሷችኋል አለና 3ቱን ብር ለሱ መለሰ፣ 3ቱን ብር ለእኔ ሰጠኝ። ደስ አለኝ። ስሮጥ ሄድኩና አያቴ ነች። እማማ አልኳት፣ ወይ ጋሼ ቅድም እኮ ከአጥናፌ ላይ ብሩን ተቀበይ ብሎ ሄዶ ነበረ። ትንሽ ወታደር ኪሱ ሲገባ፣ ትንሽ ወታደር ነው የሚባለው አያትሽ፣ ትንሽ ቀጭን ነው፣ ልክልክ ያለ ነው፣ በጣም ያምራል። እሺ አሁን ስታይ ወደሹ ነበር? አዎ ልነግርሽ አይደል አንቺ አትቸኩያ። አሁን ከዛ ጠላ ጠምቃለሁ። ቅዳሜ ቅዳሜ እሁድ ቁብ ሰበስባለሁ። ቅዳሜ ያንን እሸጥና አንቅሴ የሚባል ነገር አለ፣ ድፍድፍ ይቆነጠርና ከድፍድፉ ላይ ይቀራል። እዛ ጠላው ተሸጦ ሲያልቅ ቅራሪ ይሞላል። ያ ቅራሪ ሲጠራ በዛ በድፍድፍ ላይ ይቀዳል። ለእሁድ ቁብ ነው እሱ። አሁን ቅዳሜም ይመጣል፣ ቁጭ ላል፣ ጠላ ይጠጣል፣ ይወጣል። እሁድም ይመጣል። አዎ ቁጭ ላል፣ ጠጥቶ ይወጣል። ቆንጆ ነው በጣም። እኔም በጣም ወደድኩት። እሱም ወደድሽ ነው? አሁን እንደዛ ሲመላለስ ሲመላለስ እንደዚሁ ትምህርት ቤት ተከፈተና ትምህርት ቤት በር ላይ መቶ ቆሟል። ከትምህርት ቤት ስንወጣ ለካ ሊመርጥ ነው። አሁን በኋላ ሲነግረኝ ከኔ የበለጡ ቆንጆ ልጆች። አዎ በቃ ማይሆን ነው። ኧረ ተይ የለማ ከአንቺ በለጠ ልነግርሽ አይደለም። አሁን አጣ መሰለኝ በቃ እንድንቀራረብ ስጠይቆች እትዬ ነው የምላት። እትዬ እንዴት እንደዚህ አይነቱን ነገር ይዘሽ ትመጫለሽ? ውሸቴን እኮ ነው። አንቺማ ውስጥሽ እኔ ውስጥ ይወዶታል። ውሸቴን ነው ግን በኋላ በቀን ብዛት አሳመነ። አንቺ ለምን ነው አትናገሩኝ የምትይው? አትፈልጊም ነው? ስግደረደር ነው። አንቺ ደግሞ መግደርደር ያለ አይደለም። እኔ ግን ወድጀዋለሁ። ብታይ አያትሽ በልጅነቱ በጣም ቆንጆ ነው አለባበሱ፣ ምኑ ልብስ ያምርብሃል ያሉት እንደው ከመስቀያው ነው ይላል። አሁን በአለባበሱ በሁኔታው በቁንጅናው በቃ ተማርኬያለሁ። ግን እኔ መግደርደሬ ነው። አሁን ከዛ ሳመነ አማላጅ እንዲልክ ነገርኳት። አማላጆቹ ደግሞ አባባን የሚያውቁ ወታደሮች ናቸው። ሽምግልና ተላከ። አያቴ ሽማግሌ ላከ እንዴ? ታዲያ ሳይላክ እንዴ ላከ? እንደምንስ ወደድኩት ብልሽ በሜዳ መሄድ መሰልኩሽ? ኧረ እኔም እኮ በጣም ኃይለኛ ነኝ። በሌላ ጊዜ ተባለ ተቀጠረ። እምቢ ተባለ መጀመሪያ? አዎ። ለምን? ደንቡ ነው። በአንድ ጊዜ ይሁን አይባልማ። ደጅ መጥናት አለበት። በስንት ደጅ ጥናት ነው ያገኝ። ከኔም ጋር እንትን ለማንም ለማስፈቀድ ብዙ ስቃይተዋል። እንደገና ከዛም በኋላ ቤተሰቦችም እንዲፈቅዱለት ብዙ ታግሏል። ግን እኮ እናቴ አባቴን ሳየው ደነገጥኩ ብላለች። ትዚልሻ ስታዩ? አዎ። ፍቅር ላይ? አዎ። አባትሽን ሳየው ደነገጥኩ አለች። አንቺም እንደደነገጥ ሰምቻለሁ። እሱን ይኸውልሽ ረስቼው አለፍኩት።
ባይገርምሽ ብሩን ሲሰጠኝ እንዲህ ቀና ብዬ አይቼው እንዲህ ስቀበለው ወረረኝ። ውርር አረገኝ ሰውነቴ። ዳቦ ውስጥ እየበላሽ እሺ። አመሰግናለሁ። ሳልነሳ ግን እንግዲህ ምን ጊዜው እኮ ምን አይነት ነበር ግን አያቴ? ጸባዩም እንትኑ ሰውነቱ ምናምን በቃ ወታደር ነበረ። ቀጭን እንደዚህ ነበር። ቀጭን ነው፣ ለግላጋ ነው ልብሱ። ይሄ ነው አለልሽም፣ አሳምሮ ተኩሶ ነው የሚለብሰው። ንጽህናውን በጣም ይጠብቃል። ረዥም ነው፣ ለግላጋ ነው። በጣም ያምራሉ። በጣም ቆንጆ ነው አለባበሱ። ብቻ ይበቃሻል። እዚህ በትከሻቸው ላይ ሸንተር ሸንተር አድርገው ነው የሚተኩሱት። ያቺ በትከሻው ላይ የምታልፈው ሸንተር ሆና የምትተኮሰው ተኩሷ እንኳን እሱ ራሱ ይማርክሻል፣ ልብሱ ይማርክሻል። አያትሽን ውበት ትተሽ ራሱ አለባበሱ ይማርክሻል፣ ላረማመዱ ይማርክሻል። ጽድት ያለ ነው። ጸባውም ጥሩ ነው። እኔ ለእኔ አልከፋብኝም። ብንጋጭ ምንም ብንል ደግሞ ወዲያው እንታረቃለን። ስለምወድ ተተጋባን በኋላ ማለት ነው። እሱም ይወደኛል፣ እኔም እወደዋለሁ። በጣም ነው የማፈቅረው። እንፈቃቀራለን። ችግር እንኳን አይበግረንም። እኛ አሁን በቃ ከዛ ቶሎ እንዲሆንለት ተደረገ። ጥቅምት 10 1961 ዓመተ ምህረት ጥቅምት 10 እንድንጋባ ተወሰነ። እኔ ነኝ ያለ ድግስ ድል ያለ ድግስ ተደገሰና ተጋባን። እሱ አግብቶኝ ወሰደኝ። ቤት ትንሽ ነች በጣም። እዚህ አልጋ ይዘረጋል፣ እዚህ ገቡና የተፈላ እንደው ሌላ ነገር መፈናፈኛ የለም። እኔ የለመድኩት በሰፊ ቤት በሰፊ ግቢ ነው። ያው ና ነበራቸው በጊዜው ሀብታም ነበሩ። እኔ እዚህ ቤት አልቀመጥም አልኩት ከተጋባን በኋላ። ታዲያ የት እንሄድ አለኝ። አይ እኔ የጣቢያው አጠገብ አንድ ቤት አለኝ፣ እዛ እና አያቴ የነበርኩበት ግቢ አንድ ቤት አለኝ፣ አያቴ ሰጡኝ፣ ከሁለት አንዱ ምረጥ አልኩት። አይ እዛማ አልገባም አለ። ለምን? ገሪ ገባ የሚባል ነገር አለ። እንዴት ነው? ምን ማለት ነው? እንትን ትንሽ ነውር ነው። በድሮ ጊዜ ሴቷ ቤት መግባት ትልቅ ነውር ነው። አሁን ከፊታችን ሰፊ ቦታ አለ። እዛ ሳየው አልተመቸኝም። የምንኖርበት ያ ሰርቪስ ቤቱ ማለት ነው። አለመድኩትም። አሁን ትንሽ ብር አለኝ፣ ታያቴም የደረሰኝ ብር አለ። እንደገና ደግሞ ከብቶችም ነበሩኝ፣ አህያም ነበረችኝ። ከብቱ እንትን ሲሉ ድሮ ቁንጨ ሞጣ ይባላል። የዛ ከብት ሲሰጠኝ ይሞትብኛል። ለምንድን ነው? እኔ ምን አውቃለሁ? ከብት ሲሰጠኝ ይሞትብኛል። አሁን አጋጣሚ አትንከባከቢያቸው? አረ እኔ እንከባከባለሁ። በቃ በጣም ነው እንትን የምለው። አሁን በኋላ አንድ አህያ ወለደች። አህያዋ ስትወልድ በቃ አልማዝ ነው በቃ አሁንም ሞተችብሽ አላለም ጌዳርሽ? አዎ በቃ እችን አህያ ሰጥቼሽ አለሁ፣ ትባረክልሽ አለሁ። በገርምሽ አች አህያ አደገች። እሳቸውም ሲሞቱ ያው የኔ ነበረች። አሁን እሷንስ ብሸጥ እነኝንስ በጎቼንስ ብሸጥ ትንሽ ሳንቲም አለኝ፣ እሱንስ ባደርግ በምን እንሰራለን አለኝ። ቤት መስራት አለብን ስለው ገና ልጅ እኮ ነው፣ በጣም ልጅ ነው። እሱ 18 ዓመቱ ነው፣ እኔ 16 ዓመቴ ነው ስንጋባ። ቤት ሰራችሁ? አዎ ቤት ሰራን። ተዚህ ተትንሹ ቤት ወደ ትልቁ ቤት ተዛወርን እና በደንብ መኖር ጀመርን። እና ጫጉላ ምናምን የለ አለ እሱን ሳንጨርስ እኮ ነው ቤቷ ጠባን። እዛኛው ቤት ሄድ ነው በቃ እሱን ትታችሁ ወደ ቤት ነው ወዲያው ይገባ ወደ ቤት ገባን። የኔ ቤተሰቦች ግን ሞልተዋል፣ ይጠሩናል። አንድ አክስቴ በአይገርምሽ ተጠራንና ቆላ የሚባል ገንቦ የሚባል ነው እነ አሁን አዳማ ያሉት ኤግሎች የሚባሉ አሉ። የእነሱ እናት ነች የጠራችን፣ አክስቴ ነች። አሁን ቅዳሜ ሄደን አርብ ነው የወጣ ነው በሳምንታችን። አይቶ እኮ ደግሞ እኮ አይኑ ደግሞ እኮ አያርፍም። አያትሽ ምንድን ነው ምን ያደርጋል? አሁን በቃ እነኛ ልጆች ሲያይ ደግሞ ለካ በገጠር ውስጥ ቆንጆ ሞልቷል። ቆላ እኮ ነው እዛ ስንሄድ በቃ በጣም ቆንጆች ናቸው። አንዷም ያክስቴ ልጅ ነች። በኋላ ቤት ስንገባ ደግሞ አንተ እንደዛ ያልከው ከኔ በልጠውብህ ነው እንዴ እነሱን እንትን ያ እኔ እኮ አንቺ ትቀኝ እንደው ብዬ እኮ ጉድሽን ላይ ነበር ልንትን ልገመግምሽ ነበር፣ ግን አንቺ ምንም አልመሰለሽ አለኝ።
አንቺ ምንም አልመሰለሽ? እኔ ምንም አልመሰለኝ። እንደማይለውጠኝ አውቃለሁ። ውሸቱን እንደመሆኑ አውቃለሁ። እኔን ሊያናድድ እንደመሆኑ እኔ እኮ ልቦና ያውቃል። ግን እሱ እኔን ለማስቀናት እንዳደረገውም ይገባኛል። አልተሳካለት። እዛ እየተቀመጥን እያለን ነው ይሄ መሳሪያ የጠፋው። መሳሪያው ሲጠፋ ደግሞ አያትሽ በጣም ጠንካራ፣ በጣም የማይሰለች ጎበዝ ነው። አሁን መሳሪያው በጠፋ በአምስት አመቱ ያለ መሰልቸት ማመልከቻ ሲጽፍ እዚያን ፍልሃ ናቸው ይል ነበረ። ነገሰ ውልዴ ይባላሉ። እንዲህ ንጋቱ አይሰለችም እንዲህ ይሉት ነበረ እሳቸው እንኳን። አሁን እንዲህ ሲል በአምስት አመቱ መሳሪያውን እዚህ አዲስ አበባ አሩሴ የጠፋው መሳሪያ እዚህ አዲስ አበባ እንዲገኝ ያደረገ። ተስፋ አልቆረጠም። የምን ተስፋ መቁረጥ ነው? እኔ ግን ሳስበው ማለት ነው ከአያቴ ላይ የምትወጁ ጥንካሬውን ነው አይደል? አዎ፣ ተስፋ ለመቁረጡን። በጣም ጠንካራ ሰው ነበር። በጣም ጠንካራ። ምን ይሰማሽ ነበር ስታየው? እንዴ ምን ይሰማ አያቴ በቃ የሚያደርገውን ነገር ስታይ? ይሄንንማ ስሰማን መሳሪያውማ ሲገኝ እንኳን እኔ ቤተዘመድ በሙሉ ወደደው። የበለጠ በቃ ፍቅር አደረባቸው። የአንቺ ዘመዶች? የኔም ዘመዶች እኔም በቃ አኮራኛ። በቃ ያለ መሰልቸት ያኛው ትልቁ ነባሩ ወታደር የመንግስትን እንትን ንብረትን ያህል ነገር አስወስዶ ዝም ብሎ ሲተኛ፣ ይሄ ግን እንትን አላል። በቃ እዚህ ጋር ነው ፍቅርሽ የጨመረው አሉ። ምን ጥያቄ አለ? በቃ ከዛ በኋላ የሚያኮራኝ ነው፣ ቤተሰቦችንም የሚያኮራ ነው። ፖሊስና እርምጃው በሚባል ጋዜጣ ላይ ሁሉ ወጥቷል። አዎ፣ ከእድሜው ጭምር የ18 ዓመት ወታደር ሆኖ ያለመሰልቸት የመንግስት መሳሪያን ፈልጎ ስላገኘ ለሱ ሽልማት፣ እንደገና ደግሞ የከፈለውም ገንዘብ እንዲሰጠው ተደርጎ በቃ በጣም ፍቅር እየጨመረ መጣ። በፍቅር ስለ ፍቅር እናወራለን። ተመልካቾቻችን ዛሬ የመስቀል በዓል ልዩ ፕሮግራም እያካሄድን ያለ ነው። ከአያቴ ጋር በፍቅር ስለ ፍቅር እያወራን ነው። እንግዲህ አብራችሁን ቆዩ። አያቴን አንቱ ነበር አይደል የምትይው? ለምን ነበር? በ16 ዓመት ስላገባሽ ነው? እኔ ምን እንደሆነ አይገባኝም፣ ግን በጣም ወደዋለሁ። በጣም ይወደኛል። እንጫወታለን፣ እንላፋለን፣ እንደ ልጆቹ እንባረራለን፣ ውሃ እንራጫለን። እውነት በይ። እሱም ይረጭብኛል፣ እኔም እራጭበታለን፣ እንጫወታለን። ግን በቃ አንቱ ማለት ይቀናኛል። በጣም ስለምታከብሪው ነው? አከብረዋለሁም እፈራዋለሁም። ነገሩ ስለምወደውም ነው፣ የፍቅርም ነው። እንደገና ደግሞ ወታደሮች ይፈራሉ። አንደኛ ግን ደግሞ በጣም ነው የምወደው፣ እሱም በጣም ነው የሚወደኝ። በጣም ደስ ይላል። ምን አይነት ባል ነበር አያቴ? ውይ በጣም ደግ ነው። ደግ ነው። አዎ፣ ያከብረኛል፣ አከብረዋለሁ። ተከባብረን ነው ኑሯችን። እና ደግሞ እኔ በራሴ እንደዚህ አጠፋህ አንተ በሱ እንደዚህ አጠፋህ ተባብለን ብዙውን ጊዜ በእኛ የምንጣላበት ጊዜ የለም፣ ግን በመሀል ሰው ይገባብን ነበር። ትልቁ ግጭታችን በቤተሰብ ነው። በቃ ቤተሰብ ችግር አለበት። አሁን አለማየሁን እርጉዝ ሆኜ ቤተሰቦች እርጉዝ ነኝ ሲባል ወስዱ ይመጡ። ለምን? እዛ ሀገር እንደወልድ በባህል ነው። እዚህ የሚያደርሰኝም የለም፣ ዘመድም የለን፣ ምንም የለን። የእሱን ብቻ ነው አምኜ የመጣሁት። ዘመዶች የመጡና ልውሰድ ሲሉ ከብርሃን እንዴት ወደ ጨለማ ትወስዳላችሁ? እኔ አትውሰዱ አለለም፣ ይዛችሁ አትሄዱ። እኔ ደግሞ እኔም ለመሄድ አልፈለግኩም። በቃ እንድንለያይ አልፈልግም። አሁንማ ፍቅር ላይ ነሽ? አዎ፣ ቀረሁ። ዘጠኝ ወሬ ላይ እንጨት ደግሞ የለም፣ ችግርም አለ። ጫካ ወጥቼ ለቅሜ አንጥቼ ነው የምጋግረው። አሁን በጣም ግን ጎበዝ ናቸው የድሮ ሰዎች። በጣም አሁን ከዛ እኔ እንዴት ነው የማደርገው? ለመናገር ፈራዋለሁ፣ እወደዋለሁ፣ ግን ፈራዋለሁ። ምንድን ነው የምትነግሪው? እኔ እንጃ። እኔ በቃ እንትን እላለሁ፣ እፈራዋለሁ። የሚቆጣኝ ምን የሚለኝ ነው የሚመስል። እሱ ግን አይቆጣኝ፣ የሚያባብለኛል። አሁን ምን እንዳልኩ እንጃ። ለጎምጎም ስለ አንዴ በጥፍ ያለ ዋይ አልኩና ጮኩ። ክፍላችን እንትን ያከራዩን ሴትዮ አሉ። ምን ሆናቸው አሉና ሮጠው ሲመጡ ሲደርሱ ሳቁ። ለምን ይስቃሉ? ብድግ ብዬ ፈረጥ። እርጉዝ እኮ ነኝ፣ 9 ወሬ ገብቷል። ከዛ እሱ እቤት እስከሚወጣልኝ ድረስ ጠበኩልሽ እና የቀሚስ ገበር እንደለበስኩ መንገድ ቀጠልኩልሽ። ወደ ሀገሬ ልሄድ በጥፊ ስለመታኝ ይለማመጠኛላ። ከዛ በፊት በእኔ ቤት ሀገሬ እኮ ልገባ ነው በእግሬ። አሁን ከዛ እዛ ቁጭ እንዳልኩ እየፈለገች ነው፣ እኔን እየፈለገኝ ነው። አሁን እዛ እግሬን ዘርግቼ ቁጭ እንዳልኩ አገኘሽ? አዎ፣ ደረሰብኝ። ያለቅሳል፣ እያለቀሰ እንዲች እንዲች እያለ መጣ አጠገቤ ደረሰና
አልማዝ ወይ ምንስ ብበድልሽ ምንስ ባረግሽ አሁን ዶነሽ ተጠፊያለ እኔ በቃ ቤት ሾስጄ እናትና አባትሽ ጋር ቀይጥሻለሁ ነኝ ሄዳለ እንብ ያልኩት ግን ነገሩ ሸቴን እኮ ነው ስግደረደር መልሶ የሚወስደኝ ሰው እኮ የት ባገኘው ብያለሁ እዛን ጊዜ ቁጭ እንዳልኩ አባበለኝና እቤት በሄድኩ በ15 ቀን ገደማ ነው አለማየሁ ተወለደ እንደዚህ አሁን አንቺ ቁጭ እንዳልሽው ቀን ቡና ሳፈላ የነበርሽ መቀመጫ ላይ እሱ ላይ ቁጭ ስል ወለድኩት ወለድሽ ማን አው ማንም አጠገቤ ማንም የለም እኔ አመጨለው ላደው እንዴት ልወለደው አላቅ አይት ሲያረጉ በክርስታስ ነው የተወለደ አለማየሁ ግን የመጀመሪያልሽ አይደለ እዛ ያው እኮ ተጨለመው ደብርሃን እኮ ብሎ የከለከለውም እኮ በዚህ ምክንያት ነው በዛን ጊዜ አሁን አኪም ያለበት ሀገር ቢሆን ኦፕራሲዮን ሆኜ ህፃኑ የሚተርፍ ነበር ግን ምንም ህክምና ምንም ስለሌለ ከሞትሽ ሞትሽ ከዳንሽ ዳንሽ በእግዚአብሔር ፍቃድ ብቻ ነው ታግለሽ የምትወልጂው እሺ አለማየሁ ነለትሽ ከዛ አያቴ ባለስልጣን የሆነ መጣ ህይወታችሁ እየተሻሻለ መጣ ከዛ ስስቲ እንዴት ሆነ ፍቅራችሁስ ፍቅራችሁ ላይ ተጽኖ ነበር ፍቅራችን ላይማ ብዙ ተጽኖ ነበር በቃ እሱም ልጅነቱ አለቀቀው ከዛም ከዚህም ቆንጆም ስለሆነ ሁሉም ፈላጊ ብዙ ነው እኔ ግን የሱ ፍቅር ብቻ ሳይሆን ልጅ ከወለድኩ በኋላ ፍቅሬ ወደ ልጆቼም ሆነ ልጆቼም በጣም ነው ሞድ በጣም ነው ማፈቅር አሁን በመሃል እንደው በቤተሰብ የተነሳ ተጣላንና ጮሌ ሄድኩ አንድ 3 ወር ያህል ተቀምጫለሁ ተላይታችሁ አዎ እሱም በቃ ልጅነት ያዘው በዛም በዚህም ሲሉት እየተታለለ ውጭ ማለት አመጣ በዚህ የተነሳ እኔ ተነሳሁና ጮሌ ሄድኩ ልጆቼም በጣም ነው ሞደም አራቱ ልጆቼ ናቸው ያሉት በዛን ጊዜ አለማየሁ እንዳልካቸው ገነት እና ታገል ነበር ሁሉንም ይዘሻቸው ነው አልሄድኩ ሶስቱን ተውኩና ወንድሜ ጋር ልኩን አናው ሰዳተለዋል ወንድሜ ሲመጣ ታገልን ያስኩና ሶስቱን ትቼ ሄድኩ ሶስቶር እዛ ስቆይ በቃ ልጆቼ በፊት ያልጠፋሉ አንድ ለሊት ተኝቼ ለሊት ላይ በልሜ ነው መብረቅ መጥቷት ስትሞትብኝ አየ ማማሚን ገነታው ዋይ ብዬ ስጣራ ታያቴ ጋር አንድ መልክሴ ነበር ሃያውን የሚሉ ፈሊጣላች ሃያው ምን ሆንሽ ሃያው ምን እማማ ልጅ ሞታች እማማ ልጅ ሞታች በእንቅልፍ ልቤ አልቅሽ ያለው ደግሞ ጮኬ ከመነሳቴም በፊት ለካ ሳለቅስ ቆይቻለሁ ልብሴ ርሷል አሁን ከዛ አባበሉኝ ባለስልጣኖች ዛገ እንትን እንዲሉ ባዛር የሚባላል ለዛ ሲመጡ ተጣልታ ሄደች እንዳይል አፍሮ ባለቤቴ ለፋሲጋ ቤተሰብ ልትጠይቅ ሄዳለች እና አንድ ቦታ እያዘልኛል መኪና የለም ያኔ ሁለት ቀን በእግርሽ ሄደሽ ነው እንሄድ ሊላኝ መጣ ሲመጣ ሸሸሁት ግማሹም ፍቅር አለ ፍቅር አላለቀም ያው እኛ እየተፋቀርን ይያለን በእኛ እንጣል በቤተሰብ ነው በርግጥ ምን ጊዜ ማንጣላ ማለለ አልፎ አልፎ እንጣላለ በምንጣላ ጊዜ ሙዝ ወዳለ ሙዝ ይዝና ይመጣና አልማዝ ነው የሚለው ያቺ ሙዝ ጠረጴዛ ላይ ቁጭ አረጋል ነው ይለኛል ቁጭ እንልና በቃ እንነጋገራለን ሙዝ እንደምትወጂ ስለሚል አዎ አሁን ያን ሙዝ ይሰጠኝና ምን አጠፋሁ እንዲያልኩ ሊያባብለኝ ያንን ትንልና ነው ቁጭ በይለኛል ቁጭ ላለው እንነጋገራለን ስንነጋገር እንግባባለን በመነጋገር እንግባባለን ከዛ እንታረቃለን በጣም በመነጋገር ያምናል አያቴ አይደል በመነጋገር በመወያየት አዎ ስትነጋገሪ ትግባቢያለሽ ስትግባቢ ትወያየት ስትወያይ ትግባቢያለሽ በቃ ይሄ ቤታችንም እንትን ነው አሁን ቤተሰብ እኮ እንሰበሰባለን ሁሉን ነገር እሷ ካጠፋች ወይም ደሞ ሌላ ሰው ካጠፋ ወይም አንቺ ካጠፋ በውይይት ነው መንፈታው አሁን መጣ እንሄዳለን አልሄድም አልኩ ግን ውሸቴን ነው አሁንም ትፈልጋለሽ አሁንም እፈልጋለሁ እኔ እሱን እፈልጋለሁ እሱም ይፈልገኛል ግን በመሃል ሳንካ ይገባብናል አባበለኝ እንዴ አልኩ ውሸቴን አባቴ አልማዝ አለኝ ወይ ያልኩት ነው ያለኝ ሄድኩ እዛ ጠገቡ ቁጭ አደረገኝና ልጆችሽን ትተሽ መጥተሽ ሰውነትሽም ቀንሷል አንቺ ስለማታቂው ነው ሁሌ ሆዲብስሻል ታለቅሻለሽ ተልጆችሽ እኮ ሆድሽም አልቆረጠ ከሱም ሆድሽ አልቆረጠ
እንደው ረፊና ዝም ባይና ሄጂና ግቢና ልጆችሽን ስብስብ ባርክሽ እንደጫጩ ታሳድጊ ያለ ከዛው ዲያራት ልጅ። ያው በዛ ጊዜ ቤተሰብ ምጣኔ ምናምን ስላልነበር 8 ልጅ ወለዳችሁና በአንድ ጊዜ ህይወታችሁ ችግር ሞላበት አይደል? በጣም ከዛ የሆነች ደብተርም አለች ሁሉ ጊዜ ማለት እዚህ ስለሷ ደብተር ንገሪ። 8 ልጅ ከወለድኩ በኋላ የሚሰጠኝ ትንሽ ብር ነው። ያቺን ብር ምን ላድርጋት? እሱ ደግሞ ባለስልጣን ነው። መጀመሪያ የከተማ ሹም ሆነ፣ ከዛ አውራጃ አስተዳዳሪ ሆነ። የአውራጃ አስተዳዳሪ እንደሆነ ደግሞ ጀርመን ሄደ፣ በትምህርት ተመረጠና አሁን በዛን ጊዜም ደግሞ ደሞዝ የለም። ያችን የሚሰጠኝም እኔ ጋር ምንም የሚኖረኝ ነገር የለም። በጣም ችግር እየበዛ መጣ። ችግር እየበዛ ሲመጣ አንድ ጊዜ 6 ብር መጣና ሰጠኝ። ያን 6 ብር ምን ላድርገው? ቁጭ አልኩና አሰብኩ። ከልጅነት የምኔ ስራ ልምድ አለኝ እና ጠንካራ ነኝ። አሁን ካልኩሌሽን አወጣሁና በሶስቱ ብር የቤት አስቤዛን ገዛሁ። ትንሽ ትንሽ በሶስቱ ብር ጠላ እንድጠምቅ ያን ጠላ ጠመቅኩ። ቀዳ ወሰድኩና ሸጡልኝ። ጣመችኝ፣ ትንሽ ትርፍ አገኘሁ። አሁን አረቄ ወጣ ነበር፣ ጠላ ጠምቅ፣ ጠላውን ተውኩት። ትንሽ እንትን ሲል እየተሻሻልኩ ስመጣ ትንሽ ብር የሚያስገኘው አረቄ ነው። አረቄ አወጣ ነበር። ልጆቼንም በስራ ጠምጄ ነው ያሳደግኳቸው። ይረዱኛል፣ እሷን በአቅሟ ትረዳኛለች። እሷ እንኳ ብዙም አትረዳኝም፣ አንዳንዴ ነው እንጂ አረቄ ምንም እንትን የምትለው። እሷ ኩራተኛ ነች። በአምስት ወንዶች መሀል እሷ ሴት ስለሆነች ባክሽ ገነት እንደዚህ አድርጊልኝ ያልኩ እንደሆነ ይላታል። እዚህ ጋር ትገባለች። ማንም ወንድ አያዛት። አያቴ ነው። አዎ አዎ። እንድትሰራ አይፈልግም፣ እሷ እንድትሰራ አይፈልግም። እኔ ግን እሱ ሲሄድ በግድ አንቄ አሰራታለሁ። እሱ ሲኖር ብቻ ነው የምትሞላቀቀው። እና በቃ ነይ እዚህ ቆስቁሽ፣ ነይ እንዲህ አድርጊ እላለሁ። አለማየሁ ይሰራል፣ እንዳልካቸው ይሰራል። የታገልንና አዲስን ማተይ በጣም ነው የሚሰሩት። ሶ ችግርን ካሸነፍሽ ታዲያ ያ ደብተር ለምን መጣ? ያ ደብተር የመጣው ያቺኑ የሰጠኝን ምንም ላይ እንዳዋልኳት አረንገሌ የገዛው አረንገሌ ሽንኩርት ይባላል። እሷ ትመዘገባለች እንዴና ዘንጋዳ ነው የምንበላው። እሱንም ያቺ ትመዘገባለች። ያቺ ብር በምን እንዳለቀች የእሱም ደግሞ እሱም እዛች ላይ ጽፋል። ያቺ የደሞዙ ይሄን ያህል በዚህ ወጥቶ ለክበብ እንትን ይላል፣ ለጡረታ ይቆረጣል፣ ለሕክምና ይቆረጣል። ያቺ ተቆርጣ ያቺን ጽፎ እሱም በወረቀት ይሄው ለሕክምና ይሄን ያህል ተደሞዛችን ላይ፣ ለጡረታ ይሄን ያህል፣ ለመሸኛ ይሄን ያህል፣ ለክበብ ይሄን ያህል ሊጽፍና የተረፈችውን ነው አንጥቶ የሚሰጥ። ስለዚህ በጣም ግልጽ የሆነ እንትን ነበር ሪሌሽንሺፓችሁ። በጣም ግልጽ ነው፣ ግልጽነት አለበት። እሱም ያቺ ደሞዙ ወደኋላ አይልም፣ በጣም በግልጽ ይናገራል። በነገርሽ ላይ አያትሽ ጉቦ ለሰው መስጠት አይወድም፣ ጉቦም አይበላም። ለውጭ የባለስልጣን ሚስት ነኝ፣ ለቤት ውስጥ ግን ችግረኛ ነኝ። አንድ ጊዜ እንዳልካቸው ሬዲዮዋን የሚባል ትልቅ ሱቅ ያለው ሰውዬ አለ እና የከተማ ሹም ሆኖ ከንቲባ ሆኖ ቦታ እንዲሰጠው ነው መሰለኝ ይሄንን ለገሽ ንጋቱ ስጥልና ይሰጠዋል። ያንን አንጥቶ እንካ ሲለው ደብድቦት በተቀበልክበት እግርህ ይዘህ በመጣህበት እግርህ ይውሰድና ስጥ ብሎ መልሷል። እኔ ደግሞ ለእኔ ደግሞ አላቅም ይሄንን ለንጋቱ ስጫሉና በፖስታ ሽገው ሰጡ። ጉቦ ነው። ተቀበልኩና እንካ ሰጥተውኛል አልኩት። እንዲህ አየና ማን ተቀበያለሽ ብሎ እነኛ ሰዎች ባመጣችሁበት እግራችሁ ሂዱና እሷ ላይ ተቀበሉ ብሎ ከኔ ላይ ተቀበለው የወሰዱበት ጊዜ አለ። ጉቦ አይወድም። ቅድም አንቱ ውስቲ ነበረ፣ ከዛ አሁን አንተ እያልሽ ነው። መቼ ነው የተለወጠው? ከአንቱ ወደ አንተ። ወደ አንተ የተገለበጠው አባቱን ይዟቸው መጣ። እሳቸውን ይዞ ሲመጣ ሲያው አንቱ ነው የምልህ ሲያው አንቺ እርካብሽ ወርቅ ነው የሚሉ እርካብሽ ወርቅ ነው የሚሉ እርካብሽ ወርቅ ለምንድን ነው አንቱ የምትይው? ከዛሬ ጀምሮ አንቱ ስትይ እንዳልሰማሽ። አንተ በይ ወንድምሽ ነው፣ አንቺ ህፃን፣ እሱ ህፃን፣ ሁለት ህፃናቶች ምን የሚለው አንቱ ማለት ነው አሉና ተቆጡኝ። እና አንተ ያሰኙኝ አባት። ተመልካቾቻችን እንግዲህ ልዩ የመስቀል በዓል ከአያቴ ጋር በፍቅር ስለ ፍቅር እያወራን ነው። እንግዲህ አብራችሁን ቆዩ። ይሁን ልጅ ደግሞ ድስት ነበረች፣ ለእሷ ድስትም ሰምቻለሁ። ቅባት በቅባት የሆነች ድስት ምንድን ናት እሷ? እሷ አባት በብዛት የተሰራ ነገር አይወድም። ያቺ ትንሽም ትሆን ብዙ ቁርጥ ያለች ነገር ይወዳል። ለእሱ ብቻ ነው የምሰራባት።
እሷ ድስት በጣም ቅቤ ተጣጣለ። የሚሰራው በእንትን ነው፣ በእንጨት እንዲህ በምታቁላልበት ጊዜ የቅባቱ ብዛት አንዳንዴ ቦግ ይላል። በእንትኑ ለሸክላ ድስት ነው ይነዳል። እፍ እያልኩ ነበር የምሰራው እና በትንሽ ነገር እና በጣፈጠ ነገር በሸክላ ነገር እንደዚህ ካልተሰራ እንትን ነው ኩሩ ነው። አባት አያትሽ አለባበሱ ደግሞ ዘናጭ ነበር። እስከ መጨረሻ ድረስ ዘናጭ እንደሆነ ነው ትዝ የሚለኝ። ለሱ ምን ይጠየቃል? ማንኛውንም ተሜዳ ላይ ቡትቶ አንስቶ ቢለብስ እንኳን ያምርበታል። ንጋቱ ያምርብሃል ወይም ደግሞ ጋሽ ያምርብሃል ያሉት እንደው ልጆች ከመስቀያው ነው ይላቸዋል። ሰው እንኳን እንዲህ ሸሚዙ ትንሽ ቆሽሾ ካየ ይሄ በቁሙ የሞተ ይላል። የገዛ ጓደኞቹን እንኳን ይንቃል። እና ሽቅርቅር ነው፣ ኩሩ ነው። በቃ ግርማ ሞገሱም አይተሸዋል ለትንሽ ጊዜ። ሊያውም አንቺ አየሽው አሁን ካረጀ ነው። ውይ በልጅነቱ ብታዩ በጣም ነበረ። ሰዎችም ከዛም ከዚህም የሚከቡት ያን እያዩ ነበር። ታዲያ አሁን አንቺ ምንሽን ነው የሚወደው? በጣም አስበልጦ የሚወደው ምንድን ነው ስለ አንቺ? ስለ እኔ የሚወደው ቢቆጣኝ፣ ከቤተሰብም ብዙ ነገርም ቢነገረው ምንም ቢል ለጊዜ ይቆጣኝ ነው። ውይ አልማዝ እናገርሽና እኮ ወዲያው መልሼ ደነግጣለሁ ይልና ያባብለኛል። እኔም ደግሞ በጣም አከብረዋለሁ። እኔን የሚወድልኝ ነገር ምን መሰለሽ? በሆዱ አልበድለውም። ተቆጣኝ እንደ አጋጠጠኝ ብዬ የቤቴን ስራዬን አሁን እዚህም ባይን ከዚች ላይ ጠርጌ ወደ ስራዬ ነው። አሁን አልቅሼ ምን ብዬ እንደ ወደ ልጆቼ ነው። ልጆቼን ከድህነቴ በስተቀር ሰው እንዲናገርብኝ አልፈልግም እና የልጆቼን ፍቅር ያያል። ልጆቼን በመውደዴ ደስ ይለዋል። እንደዛ ተቆጥቶኝ ምንም ብሎ አስለቅሶኝም ልብሴን እጠቢልኝ ካለኝ ወደው ተነስቼ ነው የማጥብለት። እኔ ቂም አልይዝም። እና ትዝ ይለኛል ደግሞ ሲናገር ምግብ አልበላም ሲል ታለቅሻለሽ። ለምንድን ነው? አልጣፈጠው ይሆን ብዬ ምን አጥፍቼ ይሆን በምን ተከፍቶ ይሆን ብዬ ነው የማለቅሰው። እንዲህ እያለ ይበላል። ትንሽ ካልጣመው በዛን ጊዜ ያውቃል። በዛን ጊዜ እኔ አሁን እንግዲህ ቆንጆ አድርጌ ነው የሰራሁት። እኔ በአቅሜ ቤቴ ባፈራው አሳምሬ ሰርቻለሁ፣ ለምን አይበላም ብዬ አለቅሳል። ያው እንግዲህ ልጆቹ ሁሉ እያገቡ ከቤት ወጡ አይደል? ሁሉም ስምንቱም ወጡ። እነሱ ከወጡ በኋላ እንዴት ነበር ህይወት? እንዴት ነበር ፍቅር? አሁን ይኸውልሽ እነሱ ከወጡ በኋላ እኔ እንቀበል አልኩት፣ እሱ አንቀበልም። ምንድን ነው የምትቀበሉት? ስጋው ደግሞ የሚባል ነገር አለ። እንግዲህ አሁን ልጆች ከወጡ በኋላ ልጆች ራሳቸውን ከቻሉ በኋላ ወደ ቤተ እግዚአብሔር መመለስ አለብሽ እንጂ ወደ ሌላ ነገር እንትን ማለት የለም። አሁን በዚህ ጊዜ ልጆቹ ልብስ ገዙ። ገነትም አራቱም ተባበሩ። ከፍ ከፍ ያሉት ነፍስ ያወቁት ልብስ ገዙ እና አባቴ እናቴ ብትቀበሉ ደስ ይለናል፣ ቃል ግቡልን አሉ። እኔ ግን ለምኘው እምቢ ብሎኛል። እነኛ ልጆቻችን ልጅ ያስተሳስራል የምልሽ ነገር ትልቁ ነገር ይኸውልሽ ነጥቡ እዚህ ላይ ነው። እና አሁን እንደዛ ሲሉ ቃል አስገቡት ተቀበል። በምንቀበል እለት ልጆቻችን ከእናት ጭምር ያለቀሱት እንባ ይሄ ነው አልልሽ። በቃ ፍቅር አዲስ እንደተጋባን ነገር ካባ ለብሰናል። ደስ የሚል ነበረ ፕሮግራሙ። በዛ ላይ ተቀበል። ከዛ ወዲያ ምን ልንገርሽ በጣም ተፋቅረን በጣም ተዛዝነን እሱም ለእኔ ሲያስብ እኔም ለሱ ሳስብ እግዚአብሔር ፍቃድ ሆነና ተፋታን። እግዚአብሔር አፋታን። የአዲስ ዘመን ብስራት ሲሰማ፣ አዲስ ተስፋን ለመቀበል እጆቻችን ሲዘረጉ፣ የምንሻውን እንዲሰጠን ከወዳጆቻችን ጋር ተሰባስበን ስንመራረቅ፣ ያለፈውን ውድ ጊዜ በትዝታ አውግተን ለአዲሱ ጊዜ እቅድ ስናወጣ፣ ሁሉን አሰባስቦ በውበት ኩሎ ቤታችን የሚያደምቅ ባለውለታ እንዴት ይረሳል? ካስማ የጥራት አርማ እንኳን አደረሳችሁ። ያው እንግዲህ እናቴ ስትነግረኝ ከቁርባን በኋላ ደግሞ በጣም ተለወጣችሁ፣ ሞር እንደውም እንደ እህትና ወንድም ሆናችሁ በጣም ትተሳሰቡ ነበረ። እንደውም ስትተኙ ሁላ አታምኑም ነበረ። እስቲ ስለ እሱ ደግሞ እንስማ። ውይ ተቀበልን በኋላማ ይሄ ነው ልልሽ አልችልም። የነበረ ፍቅር የነበረ ሰላም፣ ሰላሙ ሰላም አልነበረም። በቤት ውስጥ ኦ ብሎ በደንብ ሰላም ሲገባልን የእግዚአብሔር ፍቃድ ተኝቶ የሚነቃ አይመስለኝም። እኔም ተኝቼ እሱ የምነቃ አይመስለም። በጣም እንዋደድን።
በጣም ሲወደኝ ሰወደው 2013 መጋቢ 6 ተፋታን። እግዚአብሔር ፈቃድ ሆነ። አረፈ። በፊት እንለያያለን እንድንላለን እያልን በአንዳንዴ አልፎ አልፎ በሽማግሌ በምን የምንታረቀው ሰዎች መጨረሻ ላይ የእሱ ፈቃድ ሲሆንና ሲያበቃ ተለያየን፣ ተፋታን። የእሱ ቤት እግዚአብሔርም ሆነ የእኔ መኖሪያ ቤት አሁን በማስታውሰው ጊዜ በጣም ነው የሚከፋኝ። ቤቱ ባዶ ይሆንብኛል፣ ቅር ይለኛል። ቤቱ ትልቅ ነው። ቀና ብዬ ወደ ላይ ሳይ አይኖር እሱ፣ ወደ ታይ ሳይ አይኖር እሱ፣ አልጋውን ሳየው እሱ የለ። ብቻዬን አንድ ቤት ውስጥ እያለቀስኩ ነው ያለሁት። አሁን በፍቅር ስለ ፍቅር እናወራለን። አይዞሽ ማይ፣ ግን ያው ደስ የሚለው ስጋውና ደሙን ከተቀበለ በኋላ ነው ይሄ ነገር የሆነው። እና ስጋው ደሙን ከተቀበለ በኋላ ይሄ መሆኑ ደግሞ ያጽናናሻል አይደል? እንዴ በጣም እንደዛማ እንደሆነ ንስሐ ሳይገባ ስጋው ደሙ ሳይቀበል እኔም አብሬው ሳልቀበል ያንን ክብር ሳናይ ልጆቻችንም በእኛ ተደስተው እኛ እሱ ልጆቹ ያሉትን ፍቃዳቸውን ፈጽሞ አባታችን ያሉትን ፍቃዳቸውን ፈጽሞ ንስሐ ገብቶ ስጋው ደሙ ተቀብለን በመሞቱ እጽናናለሁ። በጣም ነው እጽናናለሁ። እንግዲህ ፈጣሪ ነፍሱን በአጸደ ገነት ያኖርልን። ይህ እንግዲህ የፍቅር ፕሮግራም ነው። ማልቀስ አይቻልም ጊዜ እንደው ነገሩ ፊቴ ላይ መጣብኝና። ስለዚህ አሁን ስንት አመት ኖራችሁ ማለት ነው በትዳር? እኛ በትዳር 53 አመት፣ 1961 ዓመተ ምህረት ተጋባን። በ2013 ነው ያረፈው። 53 አመት ቆየን። በ50 አመታችንን እዩ በልዩ እናከብራለን ብለን 2012 አገር ሰላም አልነበረ። ያ ሰላም ስላልሆነ አሁን እኛ 50 አመታችን እዩ በልዩ ማክበር ተገቢ ስላልሆነ እናሳልፈዋል። እናሳለፍ ነው። አሁን በ2013 ደግሞ ያው እና እሱን አመመው፣ ኮቪድ ገባ፣ እሱም ታመመ። በሱ አሳለፈን። አባትሽ በጣም ኩሩ ነው። አያትሽ በጣም ኩሩ ነበረ። ትንሽ እግሩ አንከስ አለ። በቃ እንዴት እግሬ ትንሽ አንከስ ብሎ እንዴት እንትን እላለሁ የማለትም እና ደግሞ ስለ ኮቪድም ኮቪድ ገባ። በሱ የተነሳ አሳለፈን። አሁን ልጃችን እታገል ደጅ ቁጭ ብለን ስናወራ ንጋቱ አልኩት፣ ወይ እንዲያው በ2011ም አለፈ፣ በ2012ም አለፈ፣ አሁን በ2013ም ይሄ በኮቪድ አለፈ። እንዲሁም መቅረቱ አይደለም እኛ በዓል ስለም ንጋቱ ምን አለ በይኝ፣ ንጋቱ ይሙት በ2015 በደንብ አድርገን እንትን እናከብረዋለን ይለኝ ነበር። በ55 ዓመትም ቢሆን ችግር የለውም ብሎ በ55ኛ ዓመታችን ልናከብር ነበር እቅዳችን። ግን እግዚአብሔር ፈቃዱ ሆነና የተለያየ ነው። የ53 ዓመት በትዳር ዓለም ውስጥ ኖረናል። በ53 ዓመታችን 53 ዓመቱን እስቲ በአንድ ቃል ግለጩ ብልሽ እንዴት ትገልጨዋለሽ? ፍቅር አዲስ። ፍቅር አዲስ። አዎ ሁሌ 53 ዓመቱን ፍቅር አዲስ። ሁልጊዜ ፍቅር ለኛ አዲሳችን ነበር። ፍቅር አዲስ ነው። ደስ ይላል። ለአሁኖቹ ለእንደኛ ለትንንሾቹና ለወጣቶቹ ጀነሬሽኖች እስቲ ምን ብለሽ ትመክሪያቸዋለሽ? ስለ ትዳር፣ ስለ ፍቅር ምን ትያቸዋለሽ? አንድ ምክር ምከሪያቸው ብልሽ ምን ትያቸዋለሽ? ስለ ትዳር፣ ትዳር ክቡር ነው። ትዳር ክቡር እንደመሆኑ ሁለት ጥንዶች መከባበር አለባቸው። እሷም እሱን ማክበር አለባት፣ እሱም እሷን ማክበር አለበት። በዚህ መሀል ደግሞ በጣም አሁንም ቅድም እንደነገርኩሽ የሚያስተሳስሩ ለረጅም ጊዜ በፍቅር እንዲኖሩ የሚያደርገው ልጅ ነው። ልጆች መከበር አለባቸው፣ መወደድ አለባቸው። በእናትና በአባት መካከል ላለ ግጭት እንኳን የውጭ ሰው ሳይሰማ የሚያፈቃቅሩ ልጆች መሆን አለባቸው። የእናትና አባታቸው ገበና እንዳይወጣ ልጆች ካሉ ሁሉ ነገር በልጆች ቢያልቅ የውጭ ሰው ባይሰማው። እኛ አሁን ልጆቻችን ነበሩ ለእኛ ሽማግሌዎቻችን በፊት ነው እንጂ ልጆቻችን ከደረሱ ከልጆቻችን ወደ ውጭ አይወጣም፣ ከተጋጨን አይወጣም።
ልጆቻችን ናቸው እኛ ለኛ። እኔ እሱ ታስከፋኝ አለማየሁ ገነት ብዬ እነሱን ስነግራቸው ይመክሩታል፣ ይገስጹታል፣ ይመለሳል። እነሱም እናታቸው እንደዚህ ያደርጋለች ብሎ ካላቸው ይመክሩናል፣ ይገስጹናል። ስለዚህ ባልና ሚስቶች አብረው ሲኖሩ እሷም እሱን ማክበር አለባት፣ እሱም እሷን ማክበር አለበት። ከዚህ በተረፈ ደግሞ ልጆችና የእናትና አባታቸውን ኑሮና ትዳር መጠበቅ አለባቸው። ሶስተኛ ሰው መስማትም የለበትም። በጣም የምታስታውሹ ልጆቻችሁ የሸመገሏችሁ ያስታረቋችሁ በጣም የምታስታውሹ አጋጣሚ የትኛው ነው? ልጆቻችን ከደረሱ የሸመገሉን የእሱ አባት በሞቱ ጊዜ ከፍተኛ ጠብ ተፈጥሮ ነበር። ሽማግሌዎችም ተቀምጠው ነበር። እነኛ የሽማግሌዎቹን እኔም አልተቀበልኩትም፣ እሱም አልተቀበለው። በኋላ በመሀል ልጆቻችን ገቡ። ልንስማማም አልቻልንም ነበር። አለማየሁ እሷ ታገል እንዳልካቸው ሆነው እነኛ ሽማግሌዎቹ ካሉን በላይ በምክርም እሱንም በማሸነፍ አባታችን ለምን ታደርጋለህ በማለት እኔንም ቢሆን እናታችን ለምን እንደዚህ ታደርጊያለሽ በማለት የመጨረሻ እርቅ ያደረጉልን ልጆቻችን ናቸው። ማን ነው እወድሃለሁ ብዙ ጊዜ የሚለው? አንቺ ነሽ ወይስ አያቴ ነው? ብዙ ጊዜ አይ ሁለታችንም ድብቆች ነው አትሉ? አዎ። እስቲ እሱም አልማዝ እወድሻለሁ ብሎ እንደዚህ በፍለፊ የለም፣ ግን በድብቅ እኔም እወደዋለሁ እሱም ይወደኛል። ግን ታውቃላችሁ? አዎ። እና ታዲያ እንዴት ነው ፍቅራችሁን የምትገልጹት? በቃ በልጆቻችን ነው እኛ የምንገልጸው። እንዴት እንዴት ማለት ጥሩ ነው። እኔ በቃ እኔ ልጆቼን እንደምወደው እሱን እንደምወድ ያምናል። እሱም ልጆቹን እንደሚወድ እኔን እንደሚወደኝ ያምናል። ለምን እነኝህን የመሳሰሉ ልጆች ሰጥቼዋለሁና፣ እሱም ቢሆን እነኝህን የመሳሰሉ ልጆች ሰጥቶኛልና የልጆቼ አባት ነው። እኔን ጋር ትወድሃለሁ፣ አልማዝ እወድሻለሁ የለም እኛ ቤት ውስጥ እንተፋፈራለንም ደግሞ ወድሻለሁ ወድሃለሁ የሚል አርቲፊሻል ነው ይላል ንጋቱ። አይ ንጋቱ አየህ እከሌ እንዲሁ እንዲህ እከልዬ እከልዬ ቢሎ እንዲህ ሲባባሉ አትቀናም? እንዲያው እኔን አንድ ቀን ለምን እንዲህ አትለኝ? አይ አልማዝ ይለኝ አልማዝ። አይ እንደዚህ አይነት እኮ የሚሆን አርቲፊሻል ፍቅር ነው። እውነት መሰለሽ ፍቅር አይደለም ይለኝ። ፍቅር በተግባር ነው። ፍቅር በውስጥ የውስጥ ፍቅር ነው የሚበልጠው። የላይ ያፍ ፍቅር ምንም አይጠቅምም ይለኛል። እኔም እንደዛው ግን ይወደኛል። ታውቂያለሽ እወደዋለሁ፣ ግን እንደዚህ ለእይታ ተባብለን አናውቅም። የእይታ ነው። ምን አለበት ሰው እንደዚህ እንደሚሆን አንዳንድ ቀን እንኳ ብትይኝ እኔ ለእይታ አይሆንም ይለኛል እሱ። ይሄ እኮ የእይታ ነው ታምኝበታለሽ? እኔ ግን እወድሻለሁ እኮ ይለኛል። እኔም እወድሃለሁ እለዋለሁ እንጂ እንደዚህ በግልጽ እንደዚህ የለም። እንግዲህ ሁሉም ልጆች ካገቡ በኋላ ደግሞ የልጆቻችሁን ፍቅር ስታዩ ምን ይሰማችሁ ነበር? ምን ትሉ ነበር? እግዚአብሔርን በጣም እናመሰግን ነበር። ያ ሁሉ ጊዜ አልፎ ያ ሁሉ ጸብ፣ ያ ሁሉ ጭቅጭቅ በእኛ ሳይሆን በሰው ነው ብዬሻል። በሰውም ብቻም ሳይሆን ደግሞ በእኛም ብንጋጭም ወዲያው ተመልሰን እንታረቃለን ብዬሻል። ይህን ሁሉ አሳልፈን ደግሞ ልጆቻችን እንደዚህ ለእኛ ሸክም የሆነ ልጅ የለን። እግዚአብሔር ይመስገን። ክብር ምስጋና ይድረሰው ለፈጣሪ። በዚህ በኩል አባቴ እንደዚህ ያደርግልኝ፣ በዚህ በኩል እናቴ እንደዚህ ያደርግልኝ የሚለን ልጅ የለም። እና ልጆቻችን ሁሉንም ራሳቸውን የቻሉ በራሳቸው የሚኖሩ ጋሼ እንደዚህ አድርግልን ወይም ደግሞ አባባ ግሩፕ የጋሼ ግሩፕ የሚል አለ። የጋሼ ግሩፖች አራት ናቸው ትልልቆቹ፣ አለማየሁ፣ እንዳልካቸው፣ ገነት፣ ታገል የጋሼ ግሩፕ ናቸው። የጋሼ ግሩፕ የአባባ ግሩፕ እንለዋለን እኛ በቤተሰብ። የአባባ ግሩፕ እስክንድር እንዳልካ እንትና ይድነቃቸው አዲስና አረግዬ ናቸው። አሁን በቃ የነሱን እንትን ስንል ጋሼ እንደዚህ አድርግልን፣ ረይ እባክህ ወደዛ ሂድ፣ እኔ የልጅ ተጧሪ አልፈልግም፣ ልጄን ያልጦርም እኔ ንጋቱ ራስ እንጂ ለበራስ ቁም ነው እንጂ የሚለው እንካ ወይም ደግሞ እንጂ አይል። ራሳችሁን ችላችሁ በራሳችሁ ኑሩ። አንቺ ግን ደብቀሽ ትሰጪ ነበር? አይ እኔማ ምን ልንገርሽ፣ ተሱ ደብቄ በበሶ ውስጥ አይቀረኝ እንዳይብኝ ብዬ ለእናትሽ በበሶ ነበር ምልከው። አዎ ነግረኛለች። በበሶ ውስጥ አረግና እንዳይብኝ እንካ ስጣታ አልኩ። ለምን ትሰጫለሽ ይለኛል፣ ይቆጣኛል። ስለዚህ በድብቅ ነው ለሁሉም የማረገው። አንቺ በላክሽላት ገንዘብ እኮ ሰምተሻል አይደል ምን እንደምታረግ? አዎ እሷ አይ እንግዲህ ያው ቸገረኝ ስትለኝ
እሷ ለካ እኔ አላቅም ለካ እሷ ላንቺ አባት ልታበላ ነው። እኔ በቀደም አይደል ጉዴን የሰማሁ እና እኔ በመልከው እነኛ በሸነና ይላል። እኔ ግን እዛ አያትሽ አየኝ አላየኝ ብዬ በበሶ ውስጥ ቋጥሬ እልካለሁ። እሷም ደግሞ እኮ የምትፈልገው ተበሶ ሳይሆን መጀመሪያችን ብር ነው ፈታ የምታየው። ግን ሳልክ አልቀርም እንጂ ባልክ በጣም እንትን ይለኝ ነበር፣ ይጸጽተኝ ነበር። ሳልክላት የቀረብበት ቀን የለም። አይ በቃ በሶ ሲላክ መስተ ነው። ለምን አንድ ብር አትሆንም? እሱ ግን አያውቅማ ወይስ አያውቅም? ያው አንጥቶ እንች ነው የሚላት ያው በሱ እሱ ተዛ ተሸክሞ አንጥቶ ያው በሱ ነው እንዴ ለካ ምትልኪው? አዎ ዋላ በማልካለ እሱ ውስጥ አረግና ያው እናትሽ ልካልሻለች ሲላት እኔ እና እሷ እንተዋወቃለን። ውስጡ ብር መኖሩን ቶሎ ብላ ፈታ ብር ታያለች። ከሌላ አላክሽልኝም ወይ ብላ ትንትላለች፣ ትጠይቀኛለች። ያው እንግዲህ አያቴ የሚያደርገው ነገር አሁን እናቴ እኛ ላይ የምታደርገው ነገር ነው አይደል? ይሁን የቱክሰኑን ታሪክ እስቲ ንገረን፣ አዲስ መኪና ለመግዛት የሄደበት መንገዶች። ቪታራውን መጀመሪያ ታለማየሁ ጋር ነው የገዛው። ኃይል ትጠይቅ ነበረ እንዲህ ሲል ብርድም ደግሞ ታስገባ ነበር። በእሷ የተነሳ እግሩ እያመመው ሲሄድ መኪና መለወጥ አለብኝ እያለ ሲል በቃ እገዛለሁ አለ። መኪና ሊገዛ መጣ። እዚህ ሲመርጥ የሰራ መኪና ሰከንድ አንድ የሚሉት አለ፣ እሱን እገዛለሁ። አይደለም ማለት እናትሽ ማለት ነው አይደለም ይሄን አሮጌማ መንዳት የለበትም፣ አዲስ መገዛት አለበት እንጂ ይህ አይሆንም። ገነት ይህን ያህል ብር ከየት ይመጣል? እኔ እኮ ሽማግሌ ነኝ፣ ከየት አመጣል ይህን ያህል? ከየትም ከየትም ተብሎ አዲስ መኪና መግዛት አለብህ እንጂ አሮጌ መኪና አይገዛም አለች እና ለእኔም ነገረችኝ። እኔ በጣም ጠንካራ ነኝ እውነት ራስ ማመስገን አይሆንና እና እኔ ጋም ብር ነበር። እሷ ስትነግረኝ ገነት እኔ ጋም እኮ ብር አለ አልኳት። በቃ ከዛም ከነታገልም ከእሷም ሰጠች እና የእሱንም አንድ ላይ አጋጨንና መኪና ገዛን። በዛ በመኪና ሁልጊዜ መኪና ላይ በወጣ ቁጥር ልጅ አዲስ መኪና አስጨበጠችኝ። ሁሌ ይመርቃል ነበር በዚህ በአሁኑ መኪና ማለት ነው። እና አሮጌ መኪና በምንም አይነት መንዳት የለበትም ብላ እያበረታታችሁ እናትሽ። ታዲያ ለምን ነበር የሚከለክለው? አሁን ገንዘብ ሲጠይቁት አልሰጥም ይል ነበር አይደል? አሁን አንቺ ለምሳሌ ሁሌ እሷ አሁን ሳንቲም ብር ይኖራታል። እማ ማሚ እንዲህ አርጊልኝ እያለች ካለችሽ ቅዱስ ማሚ እንደዚህ አርጊልኝ ካለ ከሰጠችው በቃ ሽባ እኮ አረገቻቸው አሰሩ። አሁን ሰው ልጅ ከታመመ ያሳክማል፣ ከተቸገረ የባሰ ችግር ከመጣ ችግር ብልሽ እንደዚህ ለራሱ መጠቀሚያና እንደዚህ አይደለም፣ የባሰ ችግር አለ። አሁን ህመም አለ፣ መስሪያ ማጣት አለ። መስሪያ ከሌለው ሰው ሽባ ይሆናል አይደል? ለዛ ለመስሪያውም ቢሆን ትንሽ የሚሰጠው ይሄ ጠንክሯል ወይ፣ ይሄን ብሰጠው ያችን ገንዘብ ይመልሳል ወይ፣ ሰርቶ ራሱንስ ያስተዳድራል ወይ ብሎ መጀመሪያ ልጆቹን ይገመግማል። ያን የማያደርግ ከሆነ እኔ ተጧሪ ልጅ አልፈልግም፣ ዞር በል ከፊቴ ነው የሚለው። አይሰጥም። ፈሊጡ ይሄ ነው። ተጧሪ ልጅ ያለው ሰው እኮ ዋጋ የለውም። እኔ ተጧሪ ልጅ የለኝም፣ ተጧሪ ልጅንም አላሳድግም አላ ነው እንጂ የክፋት አይደለም። ዞሮ ያው የነሱ ነው፣ የትም አይሄድባቸው። ግን አሁን እየሰጠ አይዞህ አይዞህ ካለ ልጅ ሽባ ነው የሚሆነው። አሁን እናታችሁ ለምሳሌ አሁን እማሚ እንዲህ አድርጊልኝ ስትልሽ ቅዱስ እንደዛ አድርግ ሲላት ብትሰጣችሁ እንደዚህ ስራ ላይ ትጠነክራላችሁ? በቃ እንደዛ ነው አያታችሁ። ስለዚህ አሁን ሁሉም ልጆች እኮ በጣም ራሳቸውን ችለው ሁሉም ትልልቅ ቦታ ላይ ነው ያሉት እና በጣም ጠቅሟቸዋል ይሄ እሱ የሚያደርገው ነገር አይደል? ሁሉም ያመሰግናሉ። አሁን እኔ ለምሳሌ አሁን ደበድባቸው ነበር እንዲሰሩ ነው እንድንሰራ፣ እንዳንራብ፣ እንዳንቸገር፣ የሰው እጅ እንዳናይ። እኔ አሁን ከአለማየሁ ጀምሮ እስካሁን ያሉትን ልጆች ሁሉ ድብድብ አድርጌ ተርቦም ተጠምቶም አንቄ እንዲህ ይዤ አሳደግኳቸው። የዛም መንገድ ይዘው ሁሉም አሁን ጠንካራ ነው። አንድም ተኛ የሚፈልግ ልጅ የለም። ሁሉም ራሱን ያጠነከርናቸውና እንዲበረቱ ያደረግናቸው የእኛ እንደዚህ ዝም ብሎ አለመልቀቅ ነው። የተለቀቁ ልጆችን እኮ ሳይሆን ማንም አንድም ቦታ የደረሰ የለም። በጣም ደስ የሚል ታሪክ ነበር የነገርሽን። በጣም ነው የማመሰግነው። ዛሬ መስቀል በዓል ነው። ለመስቀል በዓል በመጨረሻ የምታስተላልፊው ነገር ካለ እንግዲህ ለተመልካቾቼ።
የመስቀል በዓል እንግዲህ ከ2016 ወደ 2017 ያደረሰንን ፈጣሪ አምላካችንን እያመሰገነን ደስ እያለን ከልጆቻችን ከጎረቤቶቻችን ደስ ብሎን ስቀን ተጫውተን በደስታ እንድናሳልፈው ነው የምመኘው። ተመልካቾቻችን እንግዲህ ይህ በፍቅር ስለ ፍቅር የምናወራበት ፍቅር ሸዋችን ነበረ። እዚህ ፕሮግራም ላይ መታችሁ ስለ እናቶቻችሁ፣ ስለ አባቶቻችሁ፣ ስለ ወንድም፣ ስለ እህት፣ ስለ ፍቅረኛ ፍቅራችሁንም ለመግለጽ ይቅርታም ለመጠየቅ የምትፈልጉ ሁሉ ከስር ባስቀመጥንላችሁ ስልክ ቁጥር እየደወላችሁ ተመዝገቡ። ይህንን ፕሮግራም እንግዲህ ስፖንሰር ያደረገን ካስማ ፈርኒቸር ነው። እንዴት ነው ሶፋ አልተመቸሽም? ማይ በጣም ተመችቶኛል። የካስማ እኮ ነው ነው እንዴ? በጣም የሚመሰገን ነው። በጣም የሚመሰገን በጣም የሚያምር ነው ደግሞ የሚያምር። አይ ለእኔም እንግዲህ አንድ ይገባኛል። ይገባሻል። ካስማ ፈርኒቸርን እንግዲህ እናመሰግናለን። ይህ ፍቅር ሾው ነበረ። መልካም የመስቀል በዓል። ቻው። የአዲስ ዘመን ብስራት ሲሰማ፣ አዲስ ተስፋን ለመቀበል እጆቻችን ሲዘረጉ፣ የምንሻውን እንዲሰጠን ከወዳጆቻችን ጋር ተሰባስበን ስንመራረቅ፣ ያለፈውን ውድ ጊዜ በትዝታ አውግተን ለአዲሱ ጊዜ እቅድ ስናወጣ፣ ሁሉን አሰባስቦ በውበት ኩሎ ቤታችን የሚያደምቅ ባለውለታ እንዴት ይረሳል? ካስማ የጥራት አርማ። እንኳን አደረሳችሁ።